የሰበሰቧቸው በጣም ብዙ መኪናዎች አሉ። ተራ ሰው የነዳው አይደለም፣ ንጉስ የነዳው ነው። ንጉሱ የሰበሰቧቸው በጣም ብዙ መኪናዎች አሉ። ተራ ሰው የነዳው አይደለም፣ ንጉስ የነዳው ነው። የሀበሻ ምድር ንጉስ ለምን ዋፈጌሴ ያዱ ህንደንደኝ ደበሎተ ፒፒራ ጉረት ሲጫለው ከናሚት ጉረት ሲጫለው ማርክ ማይ ወርድ ሜጂ ማይክ ማይ ወርድ ብስሚላ ብሽክተር ሜጂ ማይክ ማይ ወርድ ሰው አንድ ልታደርግ ህዝብ ልታስተምር ዛጋም ካሜራ ዚጋም ካሜራ ዚጋም ካሜራ ዚጋም ካሜራ ዛጋም ካሜራ ዶክተር አብይ ነኝ እንደ ራሴን ላጣራ